ሰላም ለእናንተ ይሁን ካለፈው ጊዜ የቀጠለውን የኤፌሶን መጽሐፍ ጥናት ቀጥዬ ደግሞ የሚቀጥለውን አቀርባለሁ በጌታ በኢየሱስ አነባለሁ በውድ ልጁ ደም የተደረገ ቤዛነታችንን አገኘን እርሱም የበደላችን ስርት ነው ይላል አሁን የጀመርኩት ክፍል ከቁጥር ሰባት ምዕራፍ አንድ ከቁጥር ሰባት ጀምሮ ያለውን ክፍል ነው እስከ አስር ያለውን ለአንብበውና አንድ ሀሳብ እናገኛለን በውድ ልጁ ደም የተደረገ ቤዛነታችንን አገኘን እርሱም የበደላችን ስርየት ነው ጸጋውንም በጥበብና በአእምሮ ሁሉ አበዛልን በክርስቶስ ለማድረግ ያቀደውን ፈቃዱን ሚስጥር አስታወቀን ይሄ ነው ዋናው ነገር ሚስጥሩ ምንድን ነው ብለን ስንጠይቅ የኤፌሶን መጽሐፍ ዋናውን መልእክት በቁጥር አስር ላይ እንመለከታለን ይህም ምን ይለናል ዓለምን ሁሉ ዓለማትን ሁሉ ወይም በሰማይን ብድርም ያለውን ሁሉ በክርስቶስ ኢየሱስ መጠቅለልና ከሱ ስልጣን ስር ማድረግ እንደሆነ በቁጥር አስር ላይ ይነግረናል ስለዚህ ይሄ በዘመን ፍጻሜ ይደረግ ዘንድ ያለው አሳቡ በሰማይና በምድር ያለውን በክርስቶስ ለመጠቅለል ነው ሲለን ይሄ በአጠቃላይ የእግዚአብሔር ሉዓላዊና ዘላለማዊ እቅድ መሆኑን እንመለከታለን ይሄ በዘመን መጨረሻ በክርስቶስ ኢየሱስ በሰማይን በምድርም ያለውን ሁሉ ጠቀለ ማለት የእግዚአብሔርን መንግስት በሙላት አመጣው ወይም ደግሞ እግዚአብሔር አምላክ በማዳን ታሪክ ውስጥ ሲሰራ የነበረውን ወደ ፍፃሜው አመጣው ማለት ነው ስለዚህ የኤፌሶን መጽሐፍ በጣም በሚያስደንቅ ሁኔታ የእግዚአብሔርን ዘላለማዊና የሰው ልጅ ከገነት ከተባረረበት ጊዜ ጀምሮ የሰው ልጅ እንደገና ወደ ቦታው በመመለስ መንግስቱን በሙላት የማምጣት እቅዱን ያስረዳበት ክፍል ሆኖ እናገኘዋለን ይህ ክፍል የበለጠ ግልጽ የሚሆንልን ከዳንኤል ትንቢት ጋር ስናነጻጽረው ነው ዳንኤል ይህን የመለኮቱን ዘላለማዊ እቅድ በመግለጽ የታወቀ መጽሐፍ ነው በምዕራፍ ሰባት ላይ ዳንኤል ስለ አራት አራዊቶች ይነግረናል በምዕራፍ አራት ላይ አራት አራዊቶች ይነግረናል እንዲህ በማለት በታለቁ ባህር ላይ አራቱ የሰማይ ነፋሳት እርስ በርሳቸው ይጋጩ ነበረ ከባህሩም አራት አራዊቶች ወጡ ይለናል እነዚህን አራዊቶች በኋላ ይተረጉምልናል የመጀመሪያዋን ያው አንበሳ የምትመስል ነበረች ሁለተኛዋ ድብ የምትመስል ነበረች ሶስተኛዋ ደግሞ ነበር የምትመስል ነበረች አራተኛዋ ደግሞ የተደባለቀ አይነት ፌስ ነበራት ይለንና ግን አራቱም አውሬዎች ግን አራት በዓለም ላይ የሚነሱ ታላላቅ መንግስታት እንደሆኑ ይነግረናል ይህንን ከነገረን በኋላ ዳንኤል በመጨረሻ ጊዜ እነዚህ አራቱም መንግስታት ክረሽ እንደሚደረጉ ወይም ደግሞ ከተራራ የምትወርድ አንዲት ድንጋይ እንደምትፈጫቸው ቀደም ብሎ ባሳየን የምስል ራእይ ላይ ደግሞ ይነግረናል ናቡከደነጾር ያየው ምስል ማለት ነው ይሄ አራት መንግስታት እንደሚነሱ በብዙ መንገድ ነው ዳንኤል የሚገልጽልን አንደኛ ናቡከደነጾር ባየው ምስል የወርቅ የብር የናስና የብረት የተለያዩ የአካል ክፍሎች ውስጥ ያለው ወይም ደግሞ ከጭንቅላቱ ወርቅ ከዚያ ከደረቱ ደግሞ በብር ከዝቅ ብሎ ደግሞ ያለው የሆዱ አካባቢ ና እና ደግሞ ከታች ያለው እግሩ አካባቢ ያለው ብረትና ሸክላ የተቀላቀለ እያለ ይነግረንና ይተረጉምልናል አራቱም መንግስታት ናቸው ብሎ ይነግረናል ግን እነዚህ መንግስታት አንዲት ድንጋይ ከተራራ ወርዳ ፈጨቻቸው ይለንና ከዚያም እንደ ገለባ አደረገቻቸው ንፋስ ወሳዳቸው ካለን በኋላ ያቺ ድንጋይ ግን በምድር ላይ ሞላች ይለንና ያችም የእግዚአብሔር መንግስት እንደሆነች ያሳየናል ስለዚህ የእግዚአብሔር መንግስት በሙላት የምትመጣበትን ጊዜ የሚያሳየን በትክክል የሚያሳየን ዳንኤል ነው ይሄ ደግሞ መቼ ነው ብለን ስንጠይቅ ይሄ ምስኪን መቶ መስሎ በምድር ላይ ተመላልሶ ልክ እንደ ሰው ሞትን ቀምሶ በሰው ድካም ኃይለኞችን ሁሉ አሸንፎ በሰማያት ከፍ ከፍ ያለው የናዝሬቱ ኢየሱስ የመሰረታት መንግስት አንድ ቀን ሁሉንም አሸንፋ በምድር ሁሉ ላይ እንደምትገዛ የሚያሳይ ነው ስለዚህ ምን እያለን ነው በኤፌሶን መጽሐፉ ላይ ጳውሎስ ስንል ያንን ጊዜ እየነገረን ነው ይሄ ምስኪን የሚመስለው ወይም ታናሽ የመሰለችው የእግዚአብሔር መንግስት በምድር ላይ አድጋና ሰፍታ ሁ አሸንፋ ብቻዋን የምትገዛ እንደምትሆን እያሳየን ነው ማለት ነው ይሄንን ሲነግረን ይሄ ደግሞ የእግዚአብሔር ዘላለማዊ ቅድ ነው እግዚአብሔር ይሄን ሁሉ እያደረገ ያለው እናንተንም ያዳናችሁ እናንተም በዚሁ ሰራተኛ የሆናችሁ አሁን በዚህ ሰዓት የገባችሁት እናንተ ባላችሁ ዘመን የዚህ ስራ ተካፋይ እንድትሆኑ ተመርጣችሁ የገባችሁት ይህንን በእግዚአብሔር ያለውን የዘላለም እቅድ በክርስቶስ ኢየሱስ በሰማይ በምድር ያለውን ጠቅልሎ መንግስቱን በሙላት ማምጣት ነው የሚለውን ሐሳብ በግልጽ ለማሳየት ይህንን ተጠቅሞበታል የዳንኤልን መጽሐፍ መለስ ብለን ስንመለከት በሰባት ዘጠኝ ላይ በዘመናት የሸመገለውን አየሁ ካለ በኋላ የልብሱን የራሱን የፀጉሩን የዙፋኑን ሁኔታ ይገልጽልናል በአጠቃላይ የአንድ መለኮታዊ ንጉስ ገለጻ ሆኖ እንመለከተዋለን በመቀጠል ደግሞ በቁጥር 13 የሰው ልጅ የሚመስል በሰማይ ደመናት ጋር መጣ ይላል ከዛም በመቀጠል በዘመናት የሸመገለው ግዛት ይሰጠዋል ሰጠው ይላል በዘመናት ከሸመገለው ግዛት ተቀበለ ይሄ የሰው ልጅ የሚመስለው መንግስቱም ዘላለማዊ እንደሆነ ያሳያል ይህም መንግስት ሁሉን የሚገዛ ሁሉ የሚገዛለት ሁሉ ከእግሮቹ በታች የተገዙለት እንደሆነ ያሳየናል በቁጥር 18 ላይ ደግሞ ይህ ግዛት በሌላ ምድራዊ ኃይል ተይዞ እንደነበርና በኋላ ግን ለልዑል ቅዱሳን እንደሚሰጥ ይናገራል በቁጥር 27 ላይ በድጋሜ መንግስትም ግዛትም ከሰማይም ሁሉ በታች የመንግስት ታላቅነት ለልዑል ቅዱሳን ይሰጣል መንግስቱም የዘላለም መንግስት ነው ግዛቶችም ሁሉ ይገዙለታል ይታዘዙለትም አለ ይላል በቁጥር 28 ላይ የነገሩን ፍጻሜ እስከዚህ ድረስ ነው ይላል ጳውሎስ የሚነግረን በዘመን ፍጻሜ የሚሆነውን መለኮታዊ እቅድ ነው ማለት ነው ጳውሎስ በዚህ ክፍል ላይ በቁጥር 10 ላይ በምዕራፍ አንድ ቁጥር 10 ላይ ጳውሎስ የሚነግረን በዘመን ፍጻሜ የእግዚአብሔር ዋናው እቅድ በሰማይም በምድርም ያለውን ሥልጣን በሙሉ በልጁ በኢየሱስ ክርስቶስ ስር በማስገዛት መንግሥቱን በሙላት መግለጥ መሆኑን ያመለክተናል እንደ እርሱ ሐሳብ በክርስቶስ ርስት ተቀበልን ይላል ዐሥር አንድ ላይ ስንመለከት ስለዚህ ይህ ርስት ደግሞ የማን ነው ብሎ ይነገራል ይሄ ደግሞ የቅዱሳን ርስት ነው ልክ ዳንኤል እንዳየው ራእይ መንግስትም ግዛትም ሁሉ ለልዑል ቅዱሳን ተሰጠ እንደሚለው ይህ ርስት እንደተዘጋጀልን ጳውሎስም ይናገራል ምን ብሎ ነው የሚናገረው እንደ እርሱ ሐሳብ በክርስቶስ ኢየሱስ ርስትን ተቀበልን ቁጥር 11 ላይ ይሄውም ለክብሩ ምስጋና እንዲሆን ነው ይላል ለሱ ክብር ምስጋና እንድንሆን ይህ ርስት ተሰጥቶናል አሁንም እንኳ ባለንበት ዘመን በህይወት ባለንበት ዘመን የርስቱ ተካፋዮች ሆነናል በሰማያዊ ስፍራ ከሱ ጋር ተሰውረናል ይላል ጳውሎስ የርስቱ ተካፋዮች ኦሬዲ ሆነናል ይሄ የሆነው ግን ለምንድን ነው ብለን ስንጠይቅ አሁንም ለእግዚአብሔር ክበር ነው ይለናል ምናልባት አንዳንዶቻችን ራሳችንም ክብር ምንፈልግ ከሆነ በጣም ተሳስተናል ማለት ነው በሱ ርስት ውስጥ በመሆናችን በእሱ ግዛት ውስጥ በመሆናችን በመዳናችን ለራሳችን ክብር በዚህ ምድር ላይ ለምናገኘው ለሆነ ቤኔፊት ነገር መስሎ ከታየን በጣም ተሳስተናል ማለት ነው ምክንያቱም ጳውሎስ በዚህ ክፍል ላይ የሚለን ይህም የሆነው ለክብሩ ምስጋና እንዲሆን ነው ይላል ለእግዚአብሔር ክብር ምስጋና እንዲቀርብለት ለእሱ ክብር እንዲሆን ነው ማንኛውም በእግዚአብሔር መንግስት ውስጥ የሚሰሩ ስራዎች በሙሉ ክብርን ለእግዚአብሔር ለማምጣት ነው ክብርን ለልጁ ለኢየሱስ ክርስቶስ ለማምጣት ነው በጌታ በኢየሱስ ክርስቶስ በኩል ደግሞ ለእግዚአብሔር ክብር እንዲሆን ነው ከዛም በመቀጠል እንዲህ ይለናል እናንተም የእውነትን ቃል የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ ታተማችሁ ይላል ይህ በጣም በጣም አስደናቂ አባባል ነው በመጀመሪያ ደረጃ የማዳኑን ወንጌል ሰማችሁ ያንን የማዳኑ ወንጌል አምናችሁ ተቀበላችሁ ከተቀበላችሁ በኋላ ደግሞ በመንፈስ ቅዱስ ታተማችሁ ይልና ይህ የመንፈስ ቅዱስ ደግሞ የረስታችሁ መያዣ ነው ብሎ ነው የሚናገረው የረስታችሁ መያዣ ነው ምን ማለት ነው ማረጋገጫ ማህተም ነው ወደ እግዚአብሔር መንግስት ለመግባታችን ማረጋገጫው ወይም ማህተሙ ወይም ደግሞ የእግዚአብሔር መንግስት አካል አባል የመሆናችን ማረጋገጫ ማህተሙ መንፈስ ቅዱስ መታተማችን ነው ሰው በዚህ ክፍል ውስጥ ስንመለከት የእግዚአብሔር መንፈስ በእግዚአብሔር መንግስት ውስጥ ብቻ ይሰራል የእግዚአብሔር መንፈስ የእግዚአብሔር መንፈስ ሉዓላዊ ነው በዓለም ሁሉ ላይ ይቆጣጠራል ግን ደግሞ በእግዚአብሔር መንግስት ውስጥ ግን ተገልጦ ይሰራል ምን በማድረግ ይሰራል የተለያዩ ምልክቶችን በማድረግ ይሰራል ድንቅ ተአምራትን በማድረግ ይሰራል ቃሉን በመግለጥ ይሰራል እንደገና ደግሞ በማስተማር ይሰራል የእግዚአብሔርን ቃል መረዳት የምንችለው ቅዱሱ መንፈስ ሲያበራልን ነው መጽሐፉ እንደሚል ቃሉንም ገለጠላቸው ይላል ላይክ ዛት አሁንም የእግዚአብሔር መንፈስ ያበራል ይገልጥልናል ስለዚህ የእግዚአብሔር መንፈስ መስራት የእግዚአብሔር መንፈስ በመካከላችን መስራት የእግዚአብሔር መንግስት ኦልረዲ መታለች ኦልረዲ መታለች ሽራይነር የሚባል የመጽሐፍ ቅዱስ ምሁር እንዲህ ይላል ዚ ኪንግደም ኦፍ ጋድ ይላል የእግዚአብሔር መንግስት ኦልረዲ ተመርቃ ተከፍታለች ይለንና ነገር ግን ሙላቱ አልመጣም ይለናል ጳውሎስ እያለን ያለው ምንድን ነው ኢየሱስ ክርስቶስ ለሙላቷ እየሰራ ነው እኛም ለሙላቷ ለእግዚአብሔር መንግስት በሙላት እንድትመጣ እኛም ራሱ አብረን ሰራተኞች ሆነናል እያለን ነው ይሄ ከዚህ የበለጠ ደስታ የለም ይሄ በዘመናት ሁሉ ከዘፍጥረት ጀምሮ እግዚአብሔር እየሰራ ባለው የማዳን ታሪክ ውስጥ ተካፋዮች ሆነናል የዛ ስራ አካል ሆነናል የዛ ስራ ፓርትነርስ ሆነናል በጣም ደስ የሚያሰኝ ነገር ነው ስለዚህ እንዲህ ይላል ቀጥሎ ይህም ለሱ ምስጋና የሚሆኑ በዋጋ የተገዙት እስኪዋጅ ድረስ እስኪዋጃቸው ድረስ የርሳችን መያዣ ነው ይላል አሁን በምድር ላይ ያለን መስራት ብቻም ሳይሆን ደግሞ የርስታችን መያዣ ሆኖ ይቆያል ይላል መንፈስ ቅዱስ የርስታችን መያዣ ነው ይላል ምክንያቱም ኦረ በመንፈስ ቅዱስ ከታተምን በመንግስት ውስጥ ኢንቮልቭድ ሆነናል ገብተናል ስለዚህ እርስታችን ሴኪርድ ነው የተጠበቀ ነው ማንም ሊነከው አይችልም ጳውሎስ ይሄንን ያው በብዙ መንገድ እንደሚገልጠው ሁላችንም እናውቃለን ለሮሜ ለሮሜ 838 አካባቢ ላይ ለምሳሌ ስንመለከት በዚህ በክርስቶስ ኢየሱስ በኩል ካገኘ ነው ከእግዚአብሔር ፍቅር ማንም የሚለየን እንደሌለ ሁሉንም እየጠቀሰ ከላይ እስከ እየጠቀሰ ይነግረናል በዓለም ላይ ያሉ ክስተቶች በሙሉ ከዚህ ፍቅር አይለዩንም ይላል ለምን ስንል በመንፈስ ቅዱስ ታትመናል መንፈሱ ደግሞ የርስት መያዣ ነው ኦልሬዲ ተመቶልናል ክብር ለኢየሱስ ይሆን ይሄ በጣም ድንቅ የሆነ የጳውሎስ መልእክት ነው እና ጳውሎስ በዚሁ ደግሞ ሰዎች እንዲጸኑ በዚሁ ደግሞ ሰዎች እንዲበረቱ ሰዎች በፍቅር እንዲጸኑ እንደገና በፍቅር እንዲመላለሱ ስለሚፈልግ ጳውሎስ ስለ ኤፌሱን ሰዎች ይጸልያል ጳውሎስ ደግሞ የጸልይባቸውንም ክፍሎች በዚህ ክፍል እንመለከታለን ጳውሎስ ለምን ጸልይ የጳውሎስ የጸሎት ምክንያቶች ምንድን ናቸው ብለን ስንመለከት ጳውሎስ ያላቸውን የእምነት ጽናትና ለቅዱሳን ስላላቸው ፍቅር ሲሰማ ልቡ በደስታ ይዘላል ጳውሎስ በዚህ ምክንያት እግዚአብሔርን እያመሰገነ ሁልጊዜ ይጸልያል የሚጸልያላቸው ግን አክቸዋሊ ስላላቸው ነገር ማመስገን ብቻ ሳይሆን ይሄ እየበዛላቸው እንዲሄድ እያደገ እንዲሄድ ወደ ሙላቱ ደርሰው ወደ እግዚአብሔር ሙላት ደርሰው መመልከት ስለሚፈልግ ጳውሎስ ይህን ይጸልይላቸዋል ከቁጥር 15 እስከ 16 ስንመለከት ይህን እንመለከታለን የሚጸለየው ስለ ስለ ስለሰማው ነገር እግዚአብሔርን በማመስገን ብቻ አይደለም ከዛም አልፎ በመሄድ እርሱን በማወቅ የሚሞሉበትን የጥበብና የመገለጥ መንፈስ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ አምላክና አባት ከሆነው ከአብ ዘንድ እንዲሰጣቸው ጭምር ነው ይሄ በጣም የሚገርም ነው ይሄ የጥበብና የመገለጥ መንፈስ እንዲሰጣቸው ነው ነገር ግን የጥበብና የመገለጥ መንፈስ እንዲሰጣቸው የሚፈልገው ጳውሎስ ለራሳቸው ክብር አይደለም ወይም ደግሞ እነሱ እንዲታወቁበት አይደለም ወይም እነሱ ከፍ ከፍ እንዲሉበት አይደለም እንደሱ አይደለም ይሄ ኢየሱስ ክርስቶስ ህይወቱን የከፈለበት እግዚአብሔር አብ ከዚ ፍጥረት ጀምሮ በምናየው የማዳን ታሪክ ውስጥ እየሰራ ባለበት ትልቁ የእግዚአብሔር መንግስት ስራ ውስጥ ያላቸው ተሳትፎ እየጨመረ እንዲሄድ እውቀታቸው እያደገ እንዲሄድ መረዳታቸው በጣም እየጨመረ እንዲሄድ በዚህም መሰረት እግዚአብሔርን ደስ የሚያሰኘውን ነገር አውቀው እና ተረድተው እንዲያገለግሉ ለማድረግ ነው ስለዚህም እንዲህ ይላል ይህም የጥበብና የመገለጥ መንፈስ ያስፈለገበትን ምክንያት ጳውሎስ ሲገልጽልን እንዲህ ብሎ ይነግረናል አንደኛ የመጥራቱ ተስፋ ምን እንደሆነ እንዲገባችሁ ፈልጋለሁ ይላል የመጥራቱ ተስፋ የተጠራችሁበት ተስፋ እግዚአብሔር እናንተን የጠራችሁ ተስፋ ምን እንደሆነ ሊገባችሁ ይገባል እንዲሁ ለዚህ ምድር ጥቅም አይደለም በዚህ ምድር ላይ ብቻ ከሆነ ተጽዕኖ እንድትገላገሉ አይደለም በዚህ ምድር ብቻ ላለ ነገር አይደለም እንዲሁም ከዚህ ምድር ይልቅ ለሚመጣው ተስፋ ለሚመጣው ዓለም ተስፋ ለሚመጣው ዓለም ደስታ የተዘጋጀ መሆኑን እንድትረዱ ነው የሚል አስተሳሰብ ያለው ነው የመጥራቱ ተስፋ ምንነት እንዲገባቸው ፈልጋለሁ ይልና ሁለተኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት እንዲረዱ ነው ሌላው ይህን የርስት ክብር ባለጠግነት እንዲረዱት ይፈልጋል ጳውሎስ ርስት የሚለው ደግሞ ቅዱሳን የሚወርሱትን ርስት ነው ያው ቅድም እንደተመለከት ነው በዳንኤል መልእክት ላይ ስልጣንም ክብርም ታላቅ መንግስትም ሁሉ ለልዑል ቅዱሳን ይሰጣል ይላል ይሄ ርስት ነው ትልቅ ርስት ነው በእግዚአብሔር መንግስት ውስጥ ዋና ሆኖ መገኘት ነው ምናልባት በዚህ ምድር ላይ ያለን ዛሬ በጣም ትንሾች ሆነ ልንታይ እንችላለን ዛሬ በሰው ፊት ብዙም ክብር ላይኖረን ይችላል ዛሬ ምናልባትም በመዋረድ በመዋረድና በመመታት በመሰደብም ወንጌል ልንሰብክ እንችላለን ዛሬ ምናልባትም ብዙዎች ልክ እንደ ትንሽ ሊቆጥሩን ወይም እንደ ማይኖሪቲ ወይም ደግሞ እንደ ተናቀ ነገር ሊቆጥሩን ይችላሉ ነገር ግን የተዘጋጀልን እርስት ምን ያህል ታላቅና የከበረ እንደሆነ ብንረዳ ያን ጊዜ ወንጌልን ለመስበክ የመጨረሻ ኃይላችንን ተጠቅመን ልንንቀሳቀስ እንችላለን ጳውሎስ ይሄ እንዲሁን ነው የሚጸልይላቸው ይህንን የርስት ክብር ባለጠግነት ምን ያህል ታላቅ እንደሆነ የእግዚአብሔር ወራሽ መሆን የእግዚአብሔር ርስት ወራሽ መሆን እንዴት ታላቅ እድል እንደሆነ በመረዳት አሁን ካላቸው ፍቅር እንዲጨምሩ አሁን ካላቸው ስራ እንዲጨምሩ አሁን እያደረጉ ካሉት የወንጌል ስራ እጅግ በጣም እንዲጨምሩ ይሄንን መረዳት እንዲችሉ ጳውሎስ ይጸልላቸዋል። ሶስተኛው ደግሞ ለሚያምኑ ደግሞ የሁሉ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ እንዲያውቁ እፈልጋለሁ ይላል እምነት ላላቸው ሰዎች ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ እንዲረዱት እፈልጋለሁ ይልና ይሄንን የኃይል ታላቅነት ያስረዳበት መንገድ ከፅንሳኤው ጋር በማያያዝ በጣም የሚያስደንቅ መንገድ ነው እንመለከታለን ይህም ክርስቶስን ከሙታን ሲያስነሳው ይልና ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣናትም ከኃይልም ከጌትነትም በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም በላይ አድርጎ በቀኙ ሲያስቀምጠው ይህ የኃይሉ ብርታት ታይቷል ይለናል ከ18 እስከ 21 ባለው ቁጥር ላይ ይህንን ይገልጥልናል አሁን ጳውሎስ በሌላ ስፍራ እነዚህን መንፈሳዊ የመንፈሳዊ ዓለም ሰራዊት እንደዚህ አድርጎ ሲከፋፍላቸው እንመለከታለን ለጳውሎስ ይሄ አዲስ አይደለም ያው እንደምታዩት እንደምታውቁት በምዕራፍ ስድስትም ላይ መጋደላችን ከደምና ከስጋ ጋር አይደለም ካለ በኋላ በሰማያዊ ስፍራ ያሉ እንዳሉ ይነግረናል ሌላ በፊልፕሲዎስ መጽሐፍ ላይ ደግሞ በሰማይም በምድርም ከምድር በታች ያሉ ሁሉ በኢየሱስ ክርስቶስ የሚበረከጉ ዘንድ ይለና የሚንበረከኩ እንዳሉ ይነግረናል እዚህ ላይ ግን በጣም በተገለጠ ሁኔታ የስልጣን ተዋረዳቸውን ይነግረንና ሁሉም ግን ሁሉም በክርስቶስ እግር ስር በታች እንደሚንበረከኩ ሁሉም ተሸናፊዎች እንደሆኑ ይነግረናል እንመለከታለን ስለዚህ ጳውሎስ ስለምን ይጸልያል ብለን ስንጠይቅ ይሄንን የኃይሉን ታላቅነት እንዲረዱና ይሄንን የኃይሉን ታላቅነት በመረዳት በዛ ኃይል የእግዚአብሔር መንግስት በሙላት እስኪመጣ ድረስ አገልግሎታቸውን እንዲቀጥሉ የሚያደርጋቸውን ይህን እውቀት እንዲያገኙ ይህን መረዳት እንዲያገኙ እጸልይላችኋለሁ ብሎ ይነግራቸዋል ከአለቅነት ይላል ስለዚህ አለቆች ነን የሚሉ አሉ ማለት ነው በምድርም ማለትም ሰብአዊ አለቆች አሉ መንፈሳዊ አለቆች አሉ ስልጣናትም አሉ መንፈሳዊ ስልጣናት አሉ ሰብአዊ ደግሞ ስልጣናት አሉ ኃይላትም አሉ መንፈሳዊ ኃይል ያላቸው ኃይላት አሉ ደግሞ ሰብአዊም ኃይል ያላቸው የሰው ልጆችም አሉ ሌላው ጌትነት ነው ጌቶች ነን የሚሉ አሉ ምናልባትም ወደ ጥንታዊ አማልክት እንኳ ብንሄድ ለምሳሌ በአል ማለት ጌታ ማለት ነው በአል ማለት ጌቶች ማለት ነው ስለዚህ ጌቶች እየተባሉ የሚመለኩ መናፍስት መኖራቸውን ይጠቁመናል ይለንና እነዚህ አሁን በዚህ በምንኖርባት ምድር ያለ የስልጣን ተዋረዶች ናቸው ሰብአዊም ይሁኑ መንፈሳዊም ይሁኑ ሁሉም እነዚህ የስልጣን ተዋረዶች በሁለቱም እንዳሉ መጽሐፍ ቅዱስ ይጠቁመናል በመንፈሳዊም ዓለም አሉ እንደገና በሰብአዊም ዓለም አሉ ይሄ ብቻ ሳይሆን ይላል በዚህ ዓለም ብቻ ሳይሆን አሁን አሁን እነዚህ አሁን ከሚሰሩት ብቻ ሳይሆን እንደገና ደግሞ ከዚህ በላይ ይሆናለሁ ብሎ በሚመጣው ዓለም ማለት ነው ምክንያት ምናልባትም ወደፊት በሚመጣው ጊዜ የሚከሰት ኃይል አለ ማለት ነው በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ አድርጎታል ይላል ስለዚህ እነዚህን አሸንፎ እነዚህን አድቅቆ እነዚህን ክረሽ ካደረገ በኋላ ዳንኤል እንደሚለው ማለት ነው የእሱ መንግስት የምትመጣበት በሙላት የምትገለጥበት የእሱ መንግስት የምትከሰትበት ጊዜ አለ። በዛም ጊዜ ቢሆን ምንም አይነት ስም ይህንን የኢየሱስ ክርስቶስን ስም የሚበልጥ የለም ለምንድን ነው ብለን ስንጠይቅ ጳውሎስ በፊሊፕሲዎስ ሁለት ላይ ምን ብሎ ይነግረናል የኢየሱስ ክርስቶስ መታዘዝ እስከ ሲኦል ድረስ እስከ ሞት ከሞትም አልፎ እስከ ሲኦል እስከ መውረድ ድረስ እንደሆነ ያሳየንና የመጨረሻው ዝቅታ ነው ይሄ ይሄ የመጨረሻው ዝቅታ ይሄ ወደ ሲኦል መውረድ የመጨረሻውን ዝቅታ ከወረደ በኋላ የመጨረሻውን ከፍታ ደግሞ ከፍ እንደሚልና ከስሞችም ሁሉ በላይ የሆነ ስም እንደሚሰጠው ያሳየናል ይሄ ስም የት ነው የሚሰራው ስንል በሰማይም በምድርም ከምድርም በታች ያሉ ሁሉ በኢየሱስ ክርስቶስ ስም ዘንድ ምላስም ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ዛት ሚንስ ምላስም ሁሉ ኢየሱስ ክርስቶስ ጌታ እንደሆነ በሚመሰክርበትም ጊዜ ሁሉ ይሄ ስም የበላይ ነው ማለት ነው ስለዚህ ይሄ የጌታ የኢየሱስ ክርስቶስ ስም ከሁሉ በላይ እንደሚሆን እና በሰማይም በምድርም ያሉትን ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ ስልጣን ስር በሱ እግር ስር እንደሚያደርጋቸው ያሳየናል ይሄ አስቀድሞ የተነገረ ነው ባይዘዌ ጌታ ጌታን ጠላቶችን ሁሉ የግርህ መረገጭ አስካደርግልህ ድረስ በቀኝ ቁጭበል አለው የሚለው በመዝሙር ዳዊት የተጻፈውን ክፍል በአዲስ ኪዳንም እሱ ተጠቅሶ እናገኘዋለን ምን ማለት ነው አንድ ቀን እግዚአብሔር አባቱ ሁሉን ያስገዛለታል ሁሉን ጠቅልሎ ይገዛል መንግስቱ በሙላት ትመጣለች እኛም ደግሞ የዛ መንግስት አካላት የዛ መንግስት ወራሾች እንደሆንን ጳውሎስ አስረግጦ ይነግረናል ይሄ ታላቁ የምኖር ሰው ርስት ክብር ባለጠግነት የታየበት ክፍል ሆኖ እናገኘዋለን በዚህም ምክንያት ሁሉንም ከጉርበታች ካስገዛለት በኋላ የቤተ ክርስቲያን ራስ እንዲሆን ሰጠው ይለናል ሁሉን ካስገዛለት በኋላ የቤተ ክርስቲያን ራስ እንዲሆን ሰጠው ኢየሱስ ክርስቶስ በትንሣኤው ጉልበት ይሄን ሁሉ ከገዛ በኋላ ማለት ነው በትንሻኤው ኃይል ኢየሱስ ክርስቶስ በትንሣኤው ኃይል አለቅነትንም ስልጣናትንም ኃይላትንም ጌትነትንም ሁሉ ከገዛ በኋላ ከበታቹ ካደረገ በኋላ ሁሉን ከግሩስር ካደረገ በኋላ ለቤተ ክርስቲያን ራስ እንዲሆን ሰጠው ስለዚህ ዛሬ ቤተ ክርስቲያን ወንጌልን የምትሰብከው

በትንሣኤው ጉልበት ሲነሳ ያኔ ሁሉንም አሸንፏቸዋል አለቅነትን ስልጣናትን ኃይላትን ጌትነትን ሁሉን አሸንፎ በትንሣኤ ያህል ተነስቷል ስለዚህ ዛሬ ቤተ ክርስቲያን ምንም ልትፈራው የሚገባው ነገር የላትም ወንጌልን ስትሰብክ የምትሰብከው በዚህ ኃይል ነው በዚህ ሁሉን ባስገዛለት ሁሉ ከእግሮቹ ላይ በተገዛለት ስም ስለምትሰብክ ሁሉ ከበታች ናቸው ሁሉም የተረገጡ ናቸው ማለት ነው በዚህ ምክንያት ሁሉንም ከእግሩ በታች ካስገዛለት በኋላ ለቤተ ክርስቲያን ሰጠው ሲለን ምን ማለት ነው የቤተ ክርስቲያን ራስ አደረገው ስለዚህ ቤተ ክርስቲያን የምትታዘዘው በክርስቶስ ነው የምትሰራው በእርሱ ነው ስለዚህ ይሄ ሁሉ ስልጣንና ኃይል ለቤተ ክርስቲያንም ተሰጥቷታል ማለት ነው ስለዚህ አሁን የክርስቶስን ቤተ ምንም አይነት ኃይል ሊቋቋማት አይችልም ለዚህ ነው ጌታ ኢየሱስ ክርስቶስ በዚች አለት ላይ ቤተ ክርስቲያኔን እገነባለሁ ወይም እሰራለሁ የገሃን ደጆችም አይቋቋሟትም ያለው ለዚህ ነው የገሃን ደጆች የሚቋቋሟት ቤተ ክርስቲያን የለችም የገሃን ደጆች ፍጹም ሊቋቋሟት የሚችል ቤተ ክርስቲያን የለችም ለምን ከተባለ የገሃነብ ሠራተኞች በሙሉ ሁሉንም ኢየሱስ ክርስቶስ በትንሰው አሸንፏቸዋል ኦልረዲ ተሸንፈዋል የተሸነፉ ናቸው ከኛ የሚጠበቀው ምንድን ነው ካልን በዚህ በታተምንበት መንፈስ ቅዱስ እየተመራን ወንጌሉን ላልሰሙ ሁሉ ማሰማትና የእግዚአብሔር መንግሥት ማስፋት ነው ቤተ ክርስቲያንም አካሉና እቅዱን ሁሉ በሙላት የሚያመጣባት ሙላቱ ናት እንደምናውቀው ኢየሱስ ጥቂቶችን ብቻ አሰልጥኖ የቤተ ክርስቲያኑን ግንባታ ለሰዎች ሰጥቶ ወደ ሰማይ ሄዷል ዳግም ግን በመንግስቱ ሙላት እንደሚመለስ ነግሮናል እስኪ መጣ ድረስ ግን ይሄንን ስራ የምትሰራው ቤተ ክርስቲያን ነች ሶ ቤተ ክርስቲያን የእርሱ ሙላቱ ነች የሚሞላባት ሙላቱ ነች ሲል ኢየሱስ ክርስቶስ መስራት ጀምሮ የሄደውን በአለት ላይ መስርቶት የሄደውን ቤተ ክርስቲያን የሄዳትንችን ቤተ ክርስቲያን ቅድስ ቤተ ወደ ሙላት በማምጣት ያ የክርስቶስ መንግስት ወይም የእግዚአብሔር መንግስት በሙላት እስከሚገለጥ ድረስ የምትሰራውና ወደ ሙላት የምታመጣው ቤተ ክርስቲያን ነች ቤተ ትልቅ ኃላፊነት ነው የተሰጠች የእግዚአብሔር ቤተ ክርስቲያን የተሰጣት ኃላፊነት በጣም ትልቅ ኃላፊነት ነው አንደኛ ከዘላለማዊው የእግዚአብሔር የማዳን ታሪክ ውስጥ ትልቁ አሰራተኛ ሆና ከእስራኤል በመቀጠል ትልቁ ስልጣን ትልቁ ኃይል የተሰጣት እሷ ነች ክርስቶስ ሁሉን አሸንፎ ስልጣን ሰጥቷት ስሪ ሙላቱን አምጪ እኔም ተመልሽ ይመጣለሁ ብሎ ወደ ሰማይ ሄዷል አንድ ቀን ደግሞ ተመልሶ ይመጣል ስለዚህ በዚህ ጊዜ ስንመለከት ቤተ ክርስቲያን ምናልባትም ትንሽ አንቀላፍታ ሊሆን ይችላል በተለያዩ መንገዶች እኔ ግን ዛሬ ማነቃቃት እፈልጋለሁ አንደኛ የዘላለማዊው የእግዚአብሔር የማዳን ታሪክ አካል ሆነናልና ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ አለቅነትንም ስልጣናትንም ኃይልንም ጌትነትንም ሁሉንም አሸንፎ በትንሣኤው ጉልበት አሸንፎ ተነስቶ በአብቀኝ ባለበት አሁን የእኛም ሥራ ይመለከታል ይገመግማል ልክ የራእይ መጽሐፍ ላይ እንደምንመለከተው ምዕራኣይ ሁለትና ሶስት ላይ ወጥቶ ሰባቱን አብያተ ክርስቲያናት እንደገመገማቸው ሁሉ ዛሬም የምንሰራቸው ስራዎች ሁሉ በፊቱ የተጻፉ ናቸው በፊቱ ይገመገማሉ አንድ ቀን ጌታ ኢየሱስ ክርስቶስ ይመጣ ልክ እዛ ጋር እንዳደረገው አሁንም እንደሚያደርግ ምንም ጥርጥር የለውም ስለዚህ በተሰጠን ጊዜና በተሰጠን ስልጣን በተሰጠን ማንዴት ተጠቅመን የወንጌሉን ስራ ልናስኬድ ያስፈልገናል ብዙዎች እንዲድኑ እግዚአብሔር ይፈልጋል አሁንም ያልዳኑ ብዙዎች አሉ ገና የእግዚአብሔር መንግስት የሚጠብቃቸው አሉ ያ ሙላቱ እስኪመጣ ድረስ ጌታ ኢየሱስ ክርስቶስ ይጠብቃል ሙላቱ ሲመጣ ግን ጌታ ኢየሱስ ክርስቶስ ራሱ ይመጣል ስለዚህ ይህንን ስንመለከት ቤተ ክርስቲያን ምንድነች ብለን ስንጠይቅ ቤተ ክርስቲያንማ ከክርስቶስ ጋር የምትሰራ የመንግስቱ ሰራተኛ ነች ምንድን ነው የምትሰራው ብለን ስን በክርስቶስ ኢየሱስ የተጀመረውን ኢየሱስ ክርስቶስ ሁሉን ፈጽሞ ሁሉን ጨርሶ ፕላትፎርሙን በሙሉ ጨርሶ መሰረቱን መስርቶ በዚህ ላይ ስሪ ብሏት ይሄዶ ቤተ ክርስቲያን እሱን በሙላት ሰርታ አጠናቃ ጥንቅቅ ስራ ሰርታ ሙላቱን እንድታመጣ ትጠበቃለች ይህንን በብዙ ሜታፎሮች ምናልባትም በተለዋጭ ዘቢዎች ተገልጸው እንመለከት ይሆናል ለምሳሌ ማየት ብንፈልግ ለምሳሌ በቤተ መቅደስ ማለት ቤተ ክርስቲያን እንደ ቤተ መቅደስ ልክ መሰረት አለ በዛ መሰረት ላይ የሚሰራ ቤተ መቅደስ እራሱ ደግሞ ክርስቶስ የሆነ የማዕዘም ራሱ ደግሞ ክርስቶስ የሆነ ምን እንበል ወይም ደግሞ ማጽኛው ዋናው ክርስቶስ የሆነ ቤተ መቅደስ እንደገና ቢልዲንግ ሌላ ቤትም በቤትም ተገልጣ ትታያለች ቤተ ክርስቲያን እና ምንድ ነው ስንል በዛም ደግሞ ሁል ጊዜ ራሱ ክርስቶስ ነው ዋናው ክርስቶስ ነው እኛ ደግሞ ሰራተኞች ነን በዛ ላይ ያ ቤት እንዲያልቅ ማለት ነው ልክ አንድ ቤት አልቆ ሁሉ ነገር ሲያልቅ ነው ቤት ሆነ የሚባለው ልክ እንደዚሁ የእግዚአብሔርን መንግስት በብዙ ሜታፎሪካል ኤክስፕሬሽን ወይም ደግሞ በተለዋጅ ዘቤ በብዙ መንገድ ተገልጣ ትታያለች በዚህም ትገለጥ ግን ምን እያለን ነው እግዚአብሔር እግዚአብሔር ወይም ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ሰጧት የሄደውን አደራ ፈጽማ በሙላት ፈጽማ የእግዚአብሔር መንግስት ሙላት ሆኖ በክርስቶስ የጀመረው ነገር አሟልታ ለባለቤቱ ለጌታ ለኢየሱስ ክርስቶስ እንድታስረክብ እግዚአብሔር ቤተ ክርስቲያንን ይጠብቃታል ስለዚህ ዛሬ ምን እየሰራን ነው ዛሬ ነቃ እንበል ምንም የሚያስፈራን ነገር ስለሌለ ከኛ የሚጠበቀው ነገር ምንድን ነው ካልን መጸለይ ነው መትጋት ነው በእግዚአብሔር ቃል መሞላት ነው በእግዚአብሔር ቃል ማደግ ነው ልክ ጳውሎስ እንደሚለው የተጠራንበት ተስፋ የተገባልን የርስት ተስፋ ታላቅነት እሱ እየታየን እሱን እያሰብን በጌታ በኢየሱስ ክርስቶስ መምጣት የሚሆነውን ታላቅ ክብር ታላቅ ድል በዚህ በወደቀው ዓለምና በገዢው በዲያብሎስ ላይ የምንቀናጀውን ታላቅ ድል የመጨረሻውን ድል ያንን ትልቅ ሴሌብሬሽን የሚደረግበትን እሱን እያሰብን የወንጌሉን ሥራ እንድንሰራ ዛሬም ጳውሎስም መንፈስ ቅዱስም ጥሪ ያቀርቡልናል ይህንን ደግሞ ሰጥቶ የሄደው የናዝሬት ኢየሱስ ነው ኢየሱስ ክርስቶስ ደግሞ አንድ ቀን ተመልሶ ይመጣል ተመልሶ ሲመጣ ደግሞ በፊቱን ቀርባለን። ያን ጊዜ በደስታ ያን ጊዜ በሐሴት የደስታ እንባ እያነባን ጌታ ኢየሱስ ክርስቶስ መቀበል የምንችለው ታዳ መቼ ነው ስንል ያዘዘን ስራ በሙላት ሰተን ስንገኝ ነው ስለዚህ ቤተ ክርስቲያን ዛሬ ልትነቃ ይገባታል ክብር ለኢየሱስ ይሁን